ዛሬ እንግዲህ ምን የመሰለ ምግብ በልቻለሁ። አመሰግናለሁ። ግን እንደው ምንን አስመልክቶ ነው የተጋበዝ ነው? ምንን አስመልክቶ ነው የምስጋና በዓል? ቢነገረኝ ደስ ይለኛል። ከበላ በኋላ ጠየቅኩ አይደል? ጣፋጭ ምግብ ነው፣ ደስ የሚል። ክብር ለእግዚአብሔር ይሁን። አሜን። አንተ ተናገር እንጂ ምን ይዘጋሃል? እነሱን ስላየ ነው። እና እንደው በምን ሁኔታ ነው? የምን ሰርፕራይዝ ነው? እስቲ ነገሩን እባካችሁ ብሰማው ደስ ይለኛል። የምስጋና ምክንያት ማወቅ ደግሞ ጥሩ ነው። ክብር ለእግዚአብሔር ይሁን። እንግዲህ ያው ነቢዩ እኔ እንግዲህ ያው ሁላችሁም እንደምታውቁት ንጉሴ የተባረከ ወንድም ነው። እህታችን ማርዮትም ለቤተ ክርስቲያናችን በረከት ነች አይደል? እኔ ነቢዩ እና እኔ እንደ ቤተ ክርስቲያን እኔ ነቢይ በለጠ እንግዲህ ቤተ ክርስቲያን በሰጠችን ስልጣን እንደምታውቁት ምስጋና ፕሮግራም ያዘጋጀንበት ምክንያት ወንድም ንጉሴ በአገልግሎቱ ኤፍታ ብላ ልትለቀው ስለወደደች አሁን ባለው ሁኔታ በሰላም አይጎኑ ደስ በሚል ሁኔታ ኤፍታ ብላ ትለቀውና በሰላም ለመሸኛኘት ትዳራቸው በፊትም ታውቃለህ አይደል ነቢይ፣ እኛን ገፉን እንጂ በወቅቱ አንተም ብለሃል ይሄ ነገር አይሆንም አይዘልቅም ብለሃል። ዞሮ ዞሮ አሁን በሰላም አይጎኑ እህታችን ማርዮት ይህ ምስጋና ፕሮግራም አዘጋጅታ ያው እንግዲህ ትዳራቸውን ኦልሬዲ ተለያይተው በሰላም ለማጽደቅ ነው ፕሮግራሙን ያዘጋጀ ነው። ለዛ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። ፍሬ ነክብራችሁ ስለመጣችሁ በጣም ነው የማመሰግነው። ዛሬ ያው ይሄ ባለ ንጉሴን ትልቅ የአገልግሎት ጥሪ ስላለበት በእናንተ ፊት እፍታ ብዬ ልፈታው ፈልጌ ነው የጠራችሁ። የምፈታበት ዋናው ምክንያት እሱ ለአገልግሎት የተጠራ ሰው ነው። ትልቅ የእግዚአብሔር አጀንዳና ዓላማ ያለበት ሰው ነው። ስለዚህ ማሰር አልፈለግኩም። በእናንተ ፊት እፍታ ልለው ልፈታው ብዬ ነው ይህንን ምስጋና ፕሮግራም ዛሬ ያዘጋጀሁት። ስለዚህ እሱም በደስታ በናዝሬቱ ጌታ ስም እናንተ እንደዚህ አይነት ኃጢአት ልትሰሩ ነው? ትዳር ልትበትኑ ነው? በድግስና በምስጋና ስም የጠራችሁኝ ጌታ ያልተገኘበት የእርም ማዕድ ነው ያበላችሁኝ? በኢየሱስ ክርስቶስ ምን ነው? መፋታትን የሚጠላ እግዚአብሔር የሌለበት ጉባኤ ጭራሽ ፍቺ ደግሞ በምስጋና ማድረግ ተጀመረኛ ቤት። ኧረ ተው፣ ኧረ ተው! ወዴት ወዴት እያደግን ነው? እግዚአብሔርን በጣም የናቸውች ኢኩ ነቢይ ኢኩ የሚያሳየው የተመሰረቱበትን መሰረታቸው እኮ አይሽ። ይሄ የሚያሳየው ባክግራውንድሽን ነው። ቃል ብቻ ይማራሉ፣ ከዛ ይመጣሉ። አንቺም ያንኑ የተማርሽውን ነው የምትንጣጭው። ኦኬ። የሚያስፈልገው አይሽ ለዚህ ጋብቻ ያስፈልግ የነበረው እናንተ ቤተክርስቲያን በመንፈስ ቅዱስና በእሳት የታሸ አገልግሎት ቢኖራት ኖሮ የነዚህ ሰዎች ጋብቻ ቀድሞውኑ አይጋቡም ነበር። ለዚህ ነው አየሽ የእዛ ምዕራባውያኖች ቶስካናቸውን እየወሰዱ ነው የሚያስተምሯቸው። እዚህ ሲመጡ ደግሞ ሲጃራቸውን እያጨሱ በአንጎበር ስለሚያስተምሯቸው ነው አየሽ። ቀድሞውኑ እነዚህ ሰዎች ትዳራቸው አየሽ አናጋባም ነበር። ትሰሚያለሽ? በውስጥሽ ያለውን የእግዚአብሔርን መንፈስ አከብራለሁ ነቢዩ እንዳለ ሰማሽ? ምግቤን ጥርግ አድርገሽ ከበላሽ በኋላ ደግሞ በጣም አፍላፊ አለብሽ። ስታወሪ አስተውልሽ፣ አስተውለሽ አውሪ። እነዚህ የእግዚአብሔር ሰዎች የምናገሩትን ነገር አታዳምጭም? እሱ ለአገልግሎት የተጠራ ሰው ነው። ላስረው አልችልም። ትልቅ የአገልግሎት ጥሪ አለበት። ኧረ እግዚአብሔርን ፍሪ። አንቺም ምን ነው በሰውና በእግዚአብሔር ፊት በህመም ጊዜ በችግር ጊዜ ብለሽ ቃል የገባሽውን ቃል የታፈረሰሽ? እኔ እኮ ምስክር ነኝ። ስትጋቢ ምስክር ነኝ። በእግዚአብሔርና በሰው ፊት መጀመሪያ በእግዚአብሔር ፊት እኮ ነው የገባሽ። በቃሽ። አንቺ በውስጥሽ ያለውን የእግዚአብሔር መንፈስ አከብራለሁ። ለስጋሽ ደግሞ ቅጣት እንደሚያስፈልግሽ አያለሁ። በጣም ነው ማላጋሽ። ከዚህ በኋላ ድሮስ ሰው በልቡ ያለውን ነው በአፉ የሚያወጣው ይላል የእግዚአብሔር ቃል። እኔ ትሰማል እንኳን ያንተ ጥፊ ሞት ይመጣል እንጂ ዘመኔን የሰጠውለት ለእግዚአብሔር ቃል አምባሳደር ነኝ። ያንተ አምባሳደር አይደለሁም። በስማ በድፍረት ትሰራለህ። ይኸውላችሁ እንግዲህ ተመልከቱ። መፋታትን እጠላለሁ ይላል እግዚአብሔር ቃል። ልክ ነው።
ለዛ ነው የምትፈጠው? እኔ እኮ እየጠቀሳችሁ አረ ቀልብ ቀልብ አትበ እስኪ ስሚ መጀመሪያ በጌታ በኢየሱስ ክርስቶስ ስም አንቺ ላይ ያለ መንፈስ ይወገር። ይኸውልሽ ወንድሜ ምን ያህል ጸጋ እንዳለ በነቢያት ቅባት እንደተቀባ በአደባባይ በጉባኤ ሲናገራችሁ አልሰማ ብላችሁ ገፍታችሁት አሁን 6000 ምዕመናን ይመራል። እኔ ጋር ራሱ ከ2500 በላይ ናቸው። ከመጀመሪያው እኛ በምንጸልይበት እግዚአብሔር በእኛ ሲሰራ በነበረበት ሰዓት እንኳን ስትገፉን ስትገፉን ይኸው ለበረከት እና ጦርነት ውስጥ ይግቡ። በመጀመሪያ ደረጃ እሷ የፍታ ብላ መልቀቋ አይደል አገልግሎቱ ይመቸው በማለቷ ምንም ያናድድ ነገር መጣ። በእግዚአብሔር ነገር ላይ ምቀኝነት አያስፈልግም። አንቺ ግን በእግዚአብሔር ነገር ላይ እየተመቀኘሽ እንደሆነ አስብ። እኔ ቀናተኛ አምላክ ነኝ ብሏል እግዚአብሔር። በኋላ ወየውልሽ። ስለዚህ ምንም አይነት ምክንያት ለፍቺ አሳማኝ ነው ምክንያቶች ካሉ መፋታት ይችላሉ የሚል መጽሐፍ አሳተንኩ ነው የምትለው ወይስ እግዚአብሔር? እንግዲህ እነሱ ይናገሩ ንጉሴ ንጉሴም ይናገር ማርያምም ተናገር። እንግዲህ እኛ ያጠፋነው ነገር ምንድነው? በሰላም ይላሉ ማለት የሰበሰባቸው 6000 9000 የምትሏቸው እንደዚህ ልታፋቷቸው በመስጋና የጋብቻ ትርጉም እንኳን የማትነግሯቸው የጥፋት መንገድ ድሮም ሰፊና ብዙ ነው። ግድ የለም ጭቅጭቁም ክርክራችንም እኛ ወደ የቤታችን ሄዳለን። አንድ ነገር እስኪ ልጠይቅሽ እንዶ ምናልባት የግብረ ስጋ ግንኙነት ላይ አልተስማማችሁ ወይስ ሌላ ችግር አለ ለኛ ልታወሪው ማይገባው? ምናልባት እሱ ከሆነ ችግሩ ክርስቲያን ሐኪሞች አሉ ዶክተሮች አሉ። በቃሽ በቃሽ እሺ አንቺ በቃሽ ብዙ አውራሽኮ ሁሌ የሚታያችሁ የስጋ የስጋዊ ነገር ብቻ ነው የሚታያችሁ። አይሽ ለዚህ ነው ቅድም ያለው በመንፈስ መመላለስ በመንፈስ መረዳት ያለው ለዚህ ነው አረነ እንዴ ነብይ ሰሚያምሽ ሌላ ደግሞ ልንገርሽ እኔ ስራው ይየነ መመጣው እሱ ከመኝታ ቤት ጫማውን ያደርጋል ወደ ክችን ከክችን ወደ ባኞ ቤት ከዛ አልጋዬ ላይ መተኛት የጫማውን ማሰሪያ ያስራል ፍሪጅ ውስጥ እግዚአብሔር ይመስገን ደክሜ በማመጣው አስፔዛ አደርጋለሁ ይገባል ይከፍታል ይበላል ይጠጣል ራሱን ያስተካክላል ገብቶ ይተኛል። አታስቢም ለኔ አፍሽን ቆጥቢ ስታወሪ ተጠንቀቀሽ ተናገር እሺ ስማ ተናገር እንጂ ሰምታለህ አይደል ያው ሰምታችሁ የለ እሷ እንዳለችው ስሚማ እኔ ከስራ ስመጣ እንዴት ነው ወንድ ልጅ በር የሚከፍትልኝ? ሰው እኮ ተፈላጠ ተደባድቦ ነው የሚለያየው እነሱ ግን በሰላም ነው በፍቅር አንድ ቀን ተጣልተን አናውቅም። ንጉሴ ተናገር ተጣልተን እናውቃለን? ምን ይለጉማል ተናገር ዛሬ እነሱ ስላየና ያው እንደሰማችሁት እሷ እንዳለችው ስለዚህ ይኸውልሽ እሷ እያለች ያለችው ከተጋቡ በኋላ እያሉ ያሉት ሰምተሻል እኔ የሳሎን አሻንጉሊት አልፈልግም ነው የምትለው። የእግዚአብሔር አገልጋይ የሳሎን አሻንጉሊት አይደለም የክርስቶስ አምባሳደር ነው። የሳሎን አሻንጉሊት አይደለም ዓለማውያን የትም ተንዘላዝለው እየመጡ በቦክስ እየመጧቸው 9 ሰዓትና 8 ሰዓት በር ያንኳኩ እየከፈቱ ባሌ ጌታዬ ይላሉ። እግዚአብሔር የሚያገለግል ሰው ማግባት አሻንጉሊት ማግባት አይደለም ነውርና ግፍ ነው። ተዋጋ ትከፍላለህ። በእግዚአብሔር ስም ደግሞ እየጠቀስክ እሷን ወደ ገደል አትክተታት ዋጋ ትከፍላላችሁ። ይሄ ትዳር የእግዚአብሔር ትዳር ነው ዋጋ ትከፍላለሽ። እግዚአብሔር አንድ ያደረገው ሰው አይለየው የሚል ማህተም የክርስቶስ ኢየሱስ ቃል እሱ ያንቻስ የእግዚአብሔር አምባሳደር ነው። ምዕራባውያን ላልከው ደግሞ ይኸውልህ ምዕራባውያን ሊያጨሱ ይችላሉ የነገሩን የእግዚአብሔር ቃል ግን ክቡር ነው። ነቢያቶችን አባራቹ አባራቹ ነቢያት ከውስጣችሁ ጣጩ ቃል ብቻ ስለማችሁ ነው አይደል እንዴ ነብይ? አዎ ለዚህም ነው ያልበረከቱላችሁ። አሁን እኛ ጌታ ግን ከኛ ጋር ነው ነቢያት ከኛ ጋር እኛ ጭቅጭቅ አይደለም አሁን ጭቅጭቅ አንፈልግም። በቃ ከዚህ በኋላ ወደ መጨረሻው መርሃ ግብር እንግባ ነብይ። እህታችን ማርያም ወንድማችን ንጉሴ ነብይ ተነስና ኤፍታ ብለን አሳልፈን ሰጣለን እሷም ኤፍታ ብለ ተለቀዋለች። ሃሌሉያ አሜን ሃሌሉያ። እቻችን 200 ሺህ ብሯ እንዳትረሳት። አሁን በጌታ ሰላም እሸኛለሁ። ተነስ እንጸልይልሃለን እንሸኛለን ኤፍታ እልሃለሁ
እኔ መፈታለሁ። ሃሌሉያ ሃሌሉያ። አሜን። በጌታ ስም ይሄ ቁርጭምጭሞት ሁሉ በጌታ ፈታሁት። አሜን። በኢየሱስ ፈታሁት። አሜን። ንፍታለም በሞገስ ጠግቧል ተብሎ እንደተጻፈ ዛሬ ይህንን ወንድመን አፍታ ብዬ ልፈታው በነዚህ ነቢያት ፊት። አሜን። ፈታው። አሜን። ፈታው። አሜን። ከፊቴ ደግሞ የተከፈተ የሚገርም በር ይታየኛል። ታገለግላለህ። አሜን። ትወጣለህ። ማንም አይዝህ። አሜን። ፈታው። አሜን። አፍታ ብዬ ሸኘዋለሁ። አሜን። አፍታ ብዬ ሸኘዋለሁ። አሜን። አሜን። አፍታ ብዬ ሸኘው። አሜን። ሸኘው ያገልግል። አሜን። አጨብጭቡ። ባጭባጭ አታድርጉ። ጌታውን በህልም ነው በለኝ። የዛኔም ቢሆን እግዚአብሔር ላይ እንዳይደገፍ ሀብታም ሴት ላይ ተደግፎ ይኸው ትዳሩን በተነ። ጭራሽ አንቺም ልታገቢው ተዘጋጅተሻል። ይኸው አነፍንፎ ሀብት ያላትን ምን የመሰለ ቤት ያላት ደግሞ እንደገና ሊያገባ ተዘጋጀ። አንቺ ቆይ አግብቶ የፈታ ሰው ለማግባት ይህን ሁሉ ውዳሴና ምስጋና ምን አመጣው? የእግዚአብሔር ባሪያ ከእግዚአብሔር በታች ከእግዚአብሔር እንደዚህ ማለት ምን አመጣው? ትናንት ትዳሩን የበተነ ሰው ዛሬ ላንቺ ይሆንሻል? ለመሆኑ ክርስቲያን ከሆንሽ ሁለተኛ ጋብቻ እንደው ያኮራል? ምን አይነት ስራ ነው እየሰራችሁ ያላችሁት? ሲጀመር እሱ ትዳሩን ፈልጎ አይደለም የፈታው፣ ተገዶ እንጂ። አሁን ላልሽው አማርኛ እያንዳንዱን ነገር ነግሮኛል። ምንም የተደበቀ ነገር የለም፣ በግልጽነት አውርተናል። ሀብት ንብረት ላልሽው እሱ ወደ እኔ ህይወት ሲመጣ ምንም ቤሳቤስት ይባል ነበረኝ ሰዓት፣ ሰዎች በጣሉኝ ሰዓት፣ ሰዎች በረሱኝ ሰዓት፣ ራሴን በጠላሁበት ሰዓት ስለ እግዚአብሔር እየነገረኝ ስለ ክርስቶስ አዳኝነት ወደ እግዚአብሔር መንግስት እንድፈልስ የረዳኝ ትልቁ ወንድሜ ነው። የኔት እያንዳንዱ ነገር ስላስረዳሽ መፋታቱ ትክክል ሊሆን አይችልም። መጽሐፍ ቅዱስ ከማንም ሀሳብ ጋር ተስማምቶ አያውቅም። ሀሳባችን ከራሱ ጋር ያስማማል እንጂ እግዚአብሔር የማንንም ሀሳብ ፈርሞበት አያውቅም። ያውም ደግሞ እንዲህ የተወላከፈ። ምን አዲስ ነገር ልትነግሪኝ ነው? እሱ ምንም በሌለኝ ሰዓት ነው የመጣው እና ይሄንን የምታወሪውን ነገር አይገባኝም። ይቅርታ አድርጊልኝ። እና ስለዚህ አንቺ ስለወደድሽውና ወይ ደግሞ ያደረገልሽ ውለታ ስላለ መፋታቱ ትክክል ነው፣ ሁለተኛ ጋብቻን ያስኬዳል እያልሽ ነው? የእግዚአብሔር ቃል ለማስተካከል እየተዘጋጃችሁ ነው? ምን አይነት ወንጌል ነው ግን ያነበባችሁት? ይህን የመሰለ ቤት አለሽ፣ እንደማይሽ ቆንጆና ገና ወጣት ልጅ ነሽ። ሌላ እድል ብትፈልግ ሞራልስ የለሽም እንዴ? አንቺ የተፈታ ሰው ለማግባት መዘጋጀትና መከራከር ምን ይሉታል? እስቲ ስለ ጌታ ክብር ተከራከሩ። በስጋ አይን እንኳን ቢታይ ማለት ነው ያለው ሰው ፈላጊው ብዙ ነው። ደግሞ ለስጋ ይመጡልሻል ተንጋግተው። ምን አለ እሱ ምንም ቢሆን በጌታ ስም ተጠርቷል። ምን አለ ብትተዩ? የእውነት ወንጌል ነግሮሽም ከሆነ እስቲ ያንጹህ ወንጌል አስቢ። ስለ ስሙ አትጠነቀቂም? እኔም በአገልግሎት አቅሻለሁ ብለሽኛል። ስለ አገልግሎት ነው ተንደርድሬ የመጣሁት። ከእሱ ጋር የሚያነካካኝ ምንም ነገር የለም። እባካችሁ ጌታን አናስነቅፍ ልል ነው የመጣሁት። እባክሽ ወደ ልብሽ ተመለሽ እና እባክሽ አስቢበት። የእኔ ቀድሞ ህይወት ከፈለግሽ ላስረዳሽ። የኔ ጤና ይስጥልኝ። ምን እየሰራሽ ነው? ወቅ እየሰራው ና መሀንዲስ ነኝ። ቢዝነስ ነው እያየህ ነው እንዴ? ምር የምትጠይቀኝ ቢዝነስ ነው። እኔም ገብቶኛል፣ ግን ከኔ ጋር እያወራን እንሂድ። ብርዱ እንዴት ነው? በጣም ይሞቃል። ላበላቦኜ እያየኸኝ ምን አይነት ጥያቄ ነው የምትጠይቀው? እያየኸኝ ምን ወሬ ካለቀብህ እንዴ? አይ እኔ እንኳን ምንም ላወራ አስቤ አይደለም። ቶሎ ቶሎ እናውራና መንጭቅ በቃ። እኔ ምልሽ ቆይ ምንድን ነው እንደዚህ ያበሳጨሽ? ባክህ አንዱ ነዋ እዚህ
አብረን ልንወጣ ብለን የአንድ ሺህ ብር አልጋ አስኩኝ። ቤተሰብ ተደውሎ ጠራኝ ብሎ ላጥ ብሎ አልሄድም። ደግሞ ተመልሼ ለመሄድ ደግሞ ደበረኝ። በቃ እዛች ጋ መኪና ቁም ያለውኝ እንሂድና እዛ ጋ እናውራ። ይቻላል። አስቸጋሪ ወንዶች እንዳልሆን ከእርግጠኛ ነኝ። አይ እኔ እንደዚህ አይደለሁም። ስትታይ እኮ በጣም ቆንጅዬ ልጅ ነሽ። ውይ እባክህ እንደሱ አትበለኝ። እኔ እንደዚህ አይነት ዝም ብሎ መፎጋገርና መላላት ነው የደበረኝ። እባክህ አሁን እኔ ቆንጆ ነኝ? ምን ነው የሚያምረው? ሁለንተናሽ በእግዚአብሔር አምሳሌ የተፈጠረሽ አይደለሽ? እባክህ ይሄ የወንዶች አማርኛ ነው። ብዙ ወንዶች እንዲህ ነው የሚያወሩት። የሆነ ነገር እስኪ ያገኙ ነው። ቶሎ በልና እባክህ ወደ ገደለው ግባ። እኔ የምገለውም የማስገድለውም ምንም ጉዳይ የለኝም። ያቺ ትልሽ መኪናዬ ምናልባት በቅርብ ጊዜ እዳ ስላለባት የምትሸጥ ነች። እስከዛ ድረስ ሰርቪስ ትስጥ ብዬ ነው። ግን እኮ እንደዚህ አይነት አጭር ቀሚስ ለማህፀን ህመም ሁሉ ያጋልጣል። አይ ማህፀን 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 ስንት ያልቻለው ጉዳለ። ኧረ እባክህ ብርድ ነው ያልከው? ሌላም አለ አባቴ። በይሽ እኔ እንኳን ለጫወታ ያህል ነው። እና ታዲያ አሁን ምን ልታደርግ ያስበሻል? ምን አማራጭ አለኝ? በቃ ሌሊቱን ስዞር ነው ማድረግ። እና ታዲያ መመለስ አልቻልሽም? ምን ብዬ ነው የምመለሰው? ማለት አያምኑኝም፣ ሰዎቹም አያምኑኝም። ምን ብዬ ይመለሳል እንዴ? መውጫ የቆረጠ ሰው ድጋሚ መመለስ አይችልም? ቆይ አሁን ከዚህ በኋላ ታዲያ የት ነው የምታድር? ምንም አደራ የለኝም፣ ሌሊቱን ስዞር ነው ማድረው። በዚህ አለባበስ በዚህ ብርድ እንዴት አድርገሽ ትችዋለሽ? እኔ ለምጄዋለሁ እባክህ። ምንም አይመስለኝም። ቆይ ዛሬ ማደሪያ እኔ ብችልሽ? ዛሬ ነው ወይስ አዳር ነው የፈለግከው? አይ እኔ ሁለቱንም አልፈልግም፣ ግን በዚህ በብርድ እንደ በዚህ አለባበስ ስትሰቃይ እንዳታድሪ ብዬ ነው። ባይሆን ሌላ ቀን ተገናኝተን ሻይ ቡና እያልን አንድ ቁም ነገር እናወራለን። ላረክልኝ ነገር አመሰግናለሁ። በቀጣይ ስትመጣ ሁለተኛ ቀንም ጨምሬ ቦነስ እሰጥሃለሁ። እኔ እሱን አልፈልግም። ይልቅ አንድ ቀን እንገናኝና ሻይ ቡና እያልን የሆነ አንድ ጥሩ ቁም ነገር ባወራሽ። ትዳር ብለህ ብቻ እንዳታስቀኝ። እኛን የሚፈልግ የለም ወንድም። አይደለም ሌላ የከበረ ነገር ላወራሽ ነው የምፈልግ። ለመሆኑ የት ሆቴል ነው የምትሰሪው? ሪሮ ሆቴል። እንግዲህ እጅ መኪና አለች ዛሬ ላደርስሻ እንጂ ለዛሬ ማደሪያ ይሆንሻል። ለዛሬው አመሰግናለሁ። ስንገናኝ አስደስትሃለሁ። ችግር የለውም። የምሰራበት ቦታዬ ነው። ባለፈው ስላደረግክልኝ ነገር አመሰግናለሁ። ቴንክ ዩ። ይኸውልሽ አንድ እውነት ልነግርሽ ነው እዚህ ድረስ የመጣሁት። ጌታ ኢየሱስ ክርስቶስ ይወድሻል። ባይዘው የመጣሁት የእግዚአብሔርን ቃል ልነግርሽ፣ ጌታ ኢየሱስ እንዴት እንደሚወድሽ ላሳይሽ ፈልጌ ነው የመጣሁት። አንተ እዚህ ቦታ አታፍርም እንዴ? አንቺ እዚህ ስፍራ ላይ ቡና ቤት ውስጥ መስራትሽ ሳያሳፍርሽ እኔ የእውነት ቃል የሆነውን የእግዚአብሔርን ቃል ላንቺ ለመናገር ልፈር? ይሄ እኮ የእግዚአብሔር ቃል በጊዜውም ያለ ጊዜውም ስፍራና ሁኔታ ሳይገድበው ለሰው ልጆች ሁሉ ደህንነት እንዲነገር የተላከ የእውነት ቃል። ምን አድርጊ ነው የምትለኝ? እኔ እኮ ይሄ መተዳደሪያዬ ነው። እናቴ አንቺን እኮ የፈጠረሽ አምላክሽ እግዚአብሔር ነው የሚያስተዳድርሽ። ይኸውልሽ እናቴ እዳሽ ተከፍሎልሻል። አንቺ በክርስቶስ ነፃ ወጥተሻል። እንዴት ነፃ የወጣሽው አንቺ እህቴ በባርነት ቀንበር ስር ትኖሪያለሽ። አንዲት ነገር ብቻ ነው ማወቅ የሚያስፈልግሽማ፣ ጌታ ኢየሱስ ክርስቶስ ስለ አንቺ ኃጢአት ሞቷል። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ስለ ማንነትሽ፣ ስለ ጽድቅ ስራሽ፣ መልካም ስለምትሰሪ ደግሞ መጥፎ ስለምታደርጊ አይደለም፣ እንዲሁ
በቃ እግዚአብሔር እንዲሁ ወዶሻል ያንቺን ሥራ ሳይመለከት። እግዚአብሔር ቃል ሲናገር እኮ እንደዚህ ይላል፣ ጻድቅ የለም አንድስ እንኳ፣ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል። በልጁ በኢየሱስ ክርስቶስ በኩል በሆነው ቤዛነት ግን እንዲያው በጸጋው ይጸድቃሉ ይላል። እናቴ ድካም የሌለበት ያንቺ ልፋት ያንቺ ጥረት የማያመጣው ሀብትሽ የቤተሰብሽ ብዛት የእውቀትሽ ልክ የማይቀይርልሽም እግዚአብሔር አንድ ያለውን ልጁን ኢየሱስ ክርስቶስን ስለ አንቺ በመስቀል ላይ እርግማን አድርጎ አንቺን ከእርግማን ነፃ አውጥቶሻል። ይህንን እውነት ሳልነግርሽ ማረፍ ስላቃተኝ ነው የመጣሁት። እርግጥ ነው አንቺ እንዳልሽው እዚህ ቦታ ላይ መገኘት ለሚመለከት ሰው ሊያሳፍር፣ ሌላ ፍላጎት ያለኝ ሊያስመስለኝ ይችላል። እኔ ግን የጌታ መልእክተኛ ነኝ። እናቴ ጌታ ኢየሱስ ይወድሻል። የዛ ጊዜ እዛ ጋር ያገኘሁሽ ጊዜ ይህንን እውነት ልነግርሽ ይገባኝ ነበር። ያኔ ብነግርሽ ትሰሚኛለሽ ብዬ አምናለሁ። ግን ከዛ ይልቅ የተመቸ በጠለለ በረጋ ስሜትሽ የእግዚአብሔርን እውነት ልነግርሽ ስላሰብኩ ነው ስልክሽን ወስጄ ወደዚህ ስፍራ የመጣሁት። ደግሞ እዚህ ስፍራ ስመጣ አንቺም ሆንሽ ሌሎች ሰዎች የምታስቡት ነገር ምን እንደሆነ አውቃለሁ። ግን ይሄ የኔ ኃላፊነት ነው። እግዚአብሔር ለዚህ ጠርቶኛል፣ የጠፉትን ለመፈለግ። እናቴ አንቺ የጠፋሽው ልጁ ነሽ፣ እግዚአብሔር ይፈልግሻል። አንድ የምነግርሽ ነገር የምትሰሪውም ስራ ሰው አይወድልሽም፣ እግዚአብሔርም አይወደውም። እርግጠኛውን የምነግርሽ አንቺ ራስሽ በዚህ በምትሰሪው ስራ ደስተኛ ነሽ ብዬ አላም። የምትሰሪውን ስራ አንቺ ትወጃለሽ። ቢያንስ እግዚአብሔር ከራስሽ ከምትጠየፊና ከምትጠይው ነገር አንቺን ለመታደግ ነው ጌታ ኢየሱስ እኔን ወደዚህ ላከ። ያለሽበትን ሁኔታ እኔ ይረዳለሁ። ቆይ አንድ ቀን ሰላም ብሎሽ የማያቅ ማኪያቶ አብረሽው ጠጥተሽ ትንሽ ተሳስቃችሁ ተጫውታችሁ ማንነቱን ተረድተሽ ማንነትሽን ተረድቶ የማያቅ ሰው ገና እንደደረሰ እንደከፈለበት ዕቃ ነይ ብሎ የሚሆነውን የሚፈልገውን ነገር የሚያደርግብሽ እኮ እህቴ ነሽ። ጌታ ኢየሱስ ይወድሻል እናቴ። ከዚህ ህይወት አንቺን ሊያወጣሽ ይፈልጋል። አንቺ እኮ በዋጋ የተገዛሽ እግዚአብሔር አንድ ባለው በልጁ በኢየሱስ ክርስቶስ ደም ወደ ዘላለም መንግስቱ የጠራሽ ደግሞ የሚወረስ የአባቱን መንግስትና ክብር ያዘጋጀልሽ የእግዚአብሔር ልጅ ነሽ። እማ ጌታ ኢየሱስ ይወድሻል። ፈቃድሽ ምን እንደሆነ ፍላጎትሽ ምን እንደሆነ አንቺ ታውቂያለሽ። ግን የኔ ኃላፊነት ይህንን እውነት መንገር ነው። እሺ አሁን ምን አድርጊ ነው የምትለኝ? ጌታ ኢየሱስ ክርስቶስን እንደ ግል መድኃኒትሽ አድርገሽ ተቀበይ። እኔ እኮ ከዚህ መውጣት አልችልም። ይህ እኮ የግል የማገኝበት ገቢዬ ነው። አውቃለሁ፣ መተዳደሪያዬ ነው። እማ አትወጂውም አይደል? የፈጠረሽ እግዚአብሔር ያንቺ አስተዳዳሪ እስካልሆነ ድረስ ማንም በቃ በመጠጥ ናላው የዞረ ሰካራ በሚሰጥሽ ገንዘብ አንቺ ህይወትሽን ልትቀይሪም ራስሽን ልታስተዳድሪም አንቺ ሊያስተዳድርሽም አይችልም። ያንቺን ህይወት መቀየር የሚችል ነገርሽን ማስተካከል ህይወትሽን መምራት የሚችለው ስለ አንቺ ዋጋውን የከፈለው እግዚአብሔር ብቻ ነው። ቆይ እስቲ አንድ ጥያቄ ልጠይቅሽ። የፈጠረሽን አምላክሽን ታውቂያለሽ አይደል? እግዚአብሔር ነው አይደል? ትናንት አብሮሽ ያደረውን ሰውዬ ስምስ ታውቂዋለሽ? አታውቂውም። አየሽ እናቴ፣ ከዚህ ህይወት እንድትወጪ እግዚአብሔር ይፈልጋል። የሚያውቅሽ እግዚአብሔር እንጂ የማያውቅሽ ማንኛውም ሰው ያንቺን ህይወት ሊቀይር ያንቺን ህይወት ሊለውጥ አይችልም። እናቴ ከዚህ ህይወት ማረፍ ትፈልጊያለሽ? ጌታ ኢየሱስ ክርስቶስ እጁን ዘርግቶ እየጠበቀሽ ነው። መጽሐፍ ቅዱስ ምን ይላል መሰለሽ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋርም እራት እበላለሁ፣ ከእሱ ጋርም እኖራለሁ ይላል። እናቴ የልብሽን በራፍ ብትከፍችለት ዛሬ ባለሽበት ሁኔታ ውስጥ ሳይጠየፍ ሳይንቅ፣ ምናልባት የሥጋ ዘመዶችሽ ቤተሰቦችሽ በዚህ ህይወት በዚህ ሁኔታ ውስጥ ያፍሮብሽ ይሆናል። አንዳቸውም ይህን የደውለውልሽ አያውቁ፣ ማንም የማይፈልግሽ ሆነሻል። ጌታ ኢየሱስ ግን በዚህ ባለሽበት ሁኔታ ሁሉ ይፈልግሻል። የሚያውቅሽ እግዚአብሔር እንጂ የማያውቅሽ ማንኛውም ሰው ያንቺን ህይወት ሊቀይር ያንቺን ህይወት ሊለውጥ አይችልም። እናቴ ከዚህ ህይወት ማረፍ ትፈልጊያለሽ? ጌታ ኢየሱስ ክርስቶስ እጁን ዘርግቶ እየጠበቀሽ ነው።
መጽሐፍ ቅዱስ ምን ይላል መሰለሽ? እነሆ በደጅ ቆሜ አንኳኳለሁ። ማንም በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከሱ ጋርም እራት በላለሁ፣ ከሱ ጋርም እኖራለሁ ይላል። እናቴ የልብሽን በራፍ ብትከፍችለት ዛሬ ባለሽበት ሁኔታ ውስጥ ሳይጠየፍ ሳይንቅ፣ ምናልባት የሥጋ ዘመዶችሽ ቤተሰቦችሽ በዚህ ሕይወት በዚህ ሁኔታ ውስጥ ያፍሩብሽ ይሆናል። አንዳቸውም ይህን የደውለውልሽ አያውቁ፣ ማንም የማይፈልግሽ ሆነሻል። ጌታ ኢየሱስ ግን በዚህ ባለሽበት ሁኔታ ሁሉ ይፈልግሻል። ይገርመሃል፣ የተለያዩ ወንዶች ናቸው እኔ ጋር የሚመጡት ራሳቸውን የማይጠብቁ እና እነሱ ሁሉ በመጡበት ሰዓት አስረግዘው ነው የሚሄዱት። አባቱን የማላቀውን ልጅ ከማሳደግ ብዬ ውርጃ ሳስወጣ ሳስወርድ እድሜን ሁሉ በዚህ ነው የጨረስኩት። አሁን እኔ ማን ይፈልግኛል? ጌታ ኢየሱስ እሱ የሚስኪኖች ወዳጅ የሆነው አባትሽና አምላክሽ ከቀደመው አንቺን በአምሳሉ የፈጠረው እግዚአብሔር እሱ ይፈልግሻል። ለጊዜው እኔ የምበላውን ትበያለሽ። ይውልሽ አሁን ለሰው ያልተፈቀደውን ለእንስሳ የተፈጠረ ቅጠል አይደል እየበላሽ ያለሽ? ከዚህ ሕይወት አንቺ ውጪ አለኝ አካፍልሻለሁ አለልኝ። ያለሁበትን ሁኔታ ጌታና እኔ እናቃል፣ ግን አንዱን ዳቦ ጠዋት እኔ ብበላ ከሰዓት በኋላ ለአንቺ፣ ማታ እኔ ብበላ ጠዋት ለአንቺ እየተውኩኝ ያለኝን እያካፈልኩሽ በእግዚአብሔር እውቀት በእግዚአብሔር እውነት እንድታድጊና ልጅነትሽን እንድትለማመጅ አግዝሻለሁ። ከዛ በኋላ እግዚአብሔር አምላክሽ የአንቺን መንገድ ደግሞ ያመቻችና የራስሽን ነገር ይሰጥሻል። እሱ መልካም ነው። ነገ እግዚአብሔር ቤት ይሆንሻል። ነገ እግዚአብሔር ትዳር ይሆንሻል። ነገ እግዚአብሔር ልጅ ይሆንሻል። ዛሬ ያለሽበትን ሁኔታ ዞር ስትይ ትዝ እንዲልሽ እንጂ እንድትኖሪበት አያደርግሽ። እግዚአብሔር ከዚህ ሕይወት ያወጣሻል። አትወጪም እንዴ? እንዴት ነው ይህንን ቦታ ወደድሽው? ይሄን ግቢ? አዎ እግዚአብሔር ይመስገን፣ ያው ለመኖር ያክል በቂ ነው። አይ ችግር የለውም እኮ ካልወደድሽው፣ ለዚህ አካባቢ ላሉ ደላሎች ነግረሽ ቤት ማስፈለግ ትችላለሽ። ምልሽ ዛሬ አንድ ነገር ልነግርሽ ነበር። አንድ ሰው በጣም ወደው ማከብረው ጓደኛ ትዳር እፈልጋለሁ፣ እስኪ ጥሩ ልጅ ካለች ፈልግልኝ ምናምን ብሎኝ ነበር። እሱ ይህንን ከነገረኝ ጊዜ ጀምሮ ሁል ጊዜ ስለ እሱ ሳስብና ስጸልይ ወደ አእምሮ የምትመጪው አንቺ ነሽ። ማለት እኛን ሊወድ የሚችል ሰው ያለ አይመስለኝም። እኔ የማውቀው በልብ ወለድ በፊክሽን ነው። ምን እየሆንሽ ነው አንቺ? ስንት ጊዜ ልንገርሽ? አንቺ እኮ አዲስ ፍጥረት ነሽ። አሮጌው ነገር አልፏል አላልኩሽም እንዴ? ትናንትን እኮ የምታውቂው አንቺ ነሽ። እግዚአብሔር አሮጌውን ነገርሽን አሳልፏል። ስለዚህ ራስሽን በዚህ መንፈስ ተቀበይው። አየክ፣ ወደውኝ እንኳን ቢያገቡኝ ነገ የኋላ ታሪኬን ሲሰሙ ጥለውኝ ይሄዳሉ። እግዚአብሔር የሚያይሽ ዛሬ በልጁ በኢየሱስ ክርስቶስ የተገኘሽውን አዲሷን ሴት ነው። ስለዚህ አሮጌውን ተይውና እንደው ይሄ ሰው ብነግረውና ፈቃደኛ ቢሆን ምን ትያለሽ? አንተ ካመንክበትና ፈሪሃ እግዚአብሔር ካለው አንተ እርግጠኛ ኮ? እርግጠኛ ነሽ? እንግዲህ ያው እንዲህ ፈቃደኛ ከሆንሽ ያ ለጋብቻ የሚፈልግሽ ሰው እኔ ነኝ። እኔ? አዎ አንቺ። በምን መስፈርት? እንዴት ሆኖ ነው እኔ አንተን ለአንተ እኔ የምመጥነው? ተው እንጂ ሞራል የሚባል ነገር እኮ አለ። አንድ ነገር ልንገርሽ ከምሬ፣ ከእንግዲህ ወዲህ ካገባው ከአንቺ ውጪ ሌላ ሴት አላገባም።